ሰላም ሰላም ውድ የተከበራችሁ የኛ ፋሚሊ ቤተሰቦች እንደምናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ እስከ ከሰራኋቸው ትንሽ ወጣ ያለ አንድ አሪፍ ፕሮግራም ይዤላችሁ መጥቻለሁ ማለት ይቻላል። እሱም እንዴት ስልካችንን ሙሉ በሙሉ ኮምፒውተር ማድረግ እንችላለን ወይም ደግሞ ኮምፒውተር ላይ የሚሰሩትን ማንኛውም ነገሮች በስልካችን እንዴት በቀላሉ መስራት እንችላለን ወይም ደግሞ ስልካችንን ኮምፒውተር አድርገን ነው እንዴት እነዛን ነገሮች ማግኘት እንችላለን የሚል አንድ አሪፍ ፕሮግራም ይዤላችሁ መጥቻለሁ። ወደ ፕሮግራሙ ከመግባታችን በፊት ለቻናል አዲስ የሆናችሁ ሰዎች ዩትዩብ ላይ በመግባት የኛ ፋሚሊ ብላችሁ ሰርች ስታደርጉ መጀመሪያ ላይ ይመጣላችሁ የኔ ቻናል ነው። ሰብስክራይብ ማድረጋችሁን አትርሱ። እንዲሁም ሰብስክራይብ ስታደርጉ ከጎኗ የምትመጣላችሁ የደወል ምልክት አንዴ በመጫን ኦል የምትለዋን በመንካት በየጊዜው የምለቃችሁ አዳዲስ ቪዲዮዎች ወደ እናንተ እንዲደርሳችሁ ማድረግ ትችላላችሁ። ወደ ዛሬው ፕሮግራም ስመጣ እዚህ ጋር ጂፒኤክስ የሚሰኝ አንድ አሪፍ ፕሮግራም ይዤላችሁ መጥቻለሁ። በነገራችን ላይ ይህ አፕሊኬሽን ላውንቸር አይደለም፣ በጥንቃቄ ልትጠቀሙት ይገባል። በእርግጥ ላውንቸር በቀጥታ ኢንስቶል አድርገን ኦፕን ብናደርገው ምንም ችግር የሚያመጣ አይደለም። ይሄ ግን ፋይሎችን ሊሰርዝብን ይችላል። እንዲሁም አንዳንድ ሶፍትዌር ላይ ክራሽ ሊያደርግብን ወይ ደግሞ ሊያበላሽብን ስለሚችል በጥንቃቄ መክፈት አለብን ማለት ነው። እኔ ይሄንን ስከፍት የተጠቀምኩበትን በቀጥታ ቪዲዮውን ቀርጬ ሳይሆን ማሳያችሁ በትክክል አፕሊኬሽኑ የተሰራበትን ወይም ደግሞ የአፕሊኬሽኑን አጠቃቀም በቪዲዮ የተዘጋጀውን ያንን ነው ማሳያችሁ። በጥንቃቄ ልትከታተሉትና ልትጠቀሙት ይገባል ማለት ነው። ወደ አፕሊኬሽኑ እንገባለን። አፕሊኬሽኑ እዚህ ጋር እንደምትመለከቱት ጂፒኤክስ የሚለውን አንድ እንነካዋለን። ማስተካከያ ወይም ካሽን ልክ በቀጥታ እንደነካ ነው እዚህ ጋር ኢምፖርታንት ኢንፎርሜሽን የሚል አለ። የስ ነው የምንለው በቀጥታ ከዛ ሰዎች እንግዲህ እዚህ ጋር ላሳስባችሁ የምፈልገው ነገር ቢኖር ይሄንን አፕሊኬሽን በጥንቃቄ እንድትጠቀሙትና አላስፈላጊ ቦታዎች ላይ ገብታችሁ እንድትነካኩ ኃላፊነት እኔ ልወስድላችሁ አልችልም። ለዚህ አፕ ይሄን ምን አይነት
ነገር እንዳለ እንድታውቁ ብቻ ለማሳወቅ ያክል እንጂ እንድትጠቀሙበት አልመክርም። ወይም ደግሞ ተጨማሪ ቪዲዮዎችን በመመልከት ስለዚህ ቪዲዮ ወይም ደግሞ ስለዛ አፕሊኬሽን ተጨማሪ ግንዛቤ በመውሰድ እንድትጠቀሙት እመክራለሁ። ይህ ቪዲዮ ጠቅሞናል የምትሉ ከሆነ ላይክ በማድረግ እንዲሁም ሼር በማድረግ አበረታቱኝ። ቻው።